በግብርናው ዘርፍ ቴክኖሎጂዎችን መጠቀም አዳዲስ አሰራሮችን መጠቀም ለምርታማነት ምን ያህል አጋዥ እንደሆነ የሚታወቅ ነው እና ይሄንንም የሚያጎለብቱ ደግሞ በመንግስት አካላት የሚደረግ ለቴክኖሎጂ እድገት የሚደረግ ድጋፍ እንዳለ ሆኖ ግን የግሉ ዘርፍ ደግሞ በጣም መሳተፍ ያለበት ነው ምክንያቱም የግሉ ዘርፍ ያልተሳተፈበት ነገር ብዙም ውጤታማ ሲሆን አናይም ምክንያቱም ብዙ ኢንቨስት መደረግ ያለበት ጉዳይ ስለሆነ የተለያዩ ፈጠራዎች መምጣት ስላለባቸው ባለሀብቶች እንደዚሁም ደግሞ አቅም ያላቸው ሰዎች ሊሰማሩበት የሚገባ ነው በግሉ ዘርፍ ቴክኖሎጂዎችን በማምረት ላይ ያለው አሚዮ ኢንጂነሪንግ በዘርፉ እድገት ላይ በኩል ሚና በመጫወት ላይ ነው ይላል ያዝነው ዘገባ ናው እንግዲህ ቀደም ሲል ለማንሳት እንደሞከረሽው በተለይ የግሉ ዘርፍ ሁሉን ነገር መንግስት ሰርቶ አይዘልቀውም አይደለ ዞሮ ዞሮ የግሉ ዘርፍ ምስካል ተሳተፈበትና በዚህ ዘርፍ በርካታ ስራዎች ካልተሰሩ ይሄን ያህላት ጋር አይደለም ጥያቄዎችን በተደጋጋሚ እናነሳለን አሁን ከግብርና ምርት ማሳደጊያ ከግብዓት አቅርቦት ከቴክኖሎጂ አቅርቦት ጋር በተያያዘ በየአመቱ በሚባል ደረጃ የማጨጃ ማሽኖች የእህል መውቂያ እንደዚህ አይነት ነገሮች በስፋት ጥያቄዎች ሲነሱ ይስተዋላልና ብዙ ባለሙያዎች የሚመክሩት ምንድነው እንደዚህ አይነት ነገሮች መንግስት ብቻውን ከበር ማድረግ አይችልምና በዚህ ዘርፍ የግሉን ዘርፍ ማሳተፍ ምናልባት ስኬታማ የሆነ ማቅረቦትን ለማቅረብ የራሱ የሆነ አበርክቶ እንዳለው ነው በተደጋጋሚ እናነሳው አንቺም ቀደም ሲል ያነሳሽው አሚዮ ኢንጂነሪንግ እንግዲህ በዘርፉ ትግራይ ላይ በተለይ የራሱን አበርክቶ በማበርከት በኩል በተለይ ከዚህ ከምርት ብክነትን በመከላከል በኩል አይደለ ብዙ ጊዜ የሚነሳው የምርት ብክነት መጀመሪያ ላይ በደንብ አዝመራው ያምራል ደስ ይላል ምናምን ይሄ ማሳ ላይ ያለው ነገር ነው ግን ከማሳ ተነስቶ አውድማ ላይ ደርሶ ተወግቶ ቤት እስከሚገባ ያለው የብክነት መጠኑ አንዳንዴ ቁጥሮች ያስደነግጡሻል ብዙ ጊዜ እሱንም ለመቀነስ ስራዎች ይሰራሉ ይባላልና አሁን ይሄንን በመቀነስ በኩል ደግሞ ይሄ አሚዮ ኢንጂነሪንግ እንደዚሁ በዘርፉ ላይ የበኩል ሚና እየተወጣ ስለመሆኑ ነው እየተጠቀሰ የሚገኘው እንደው ብክነትንም ከመቀነስ ረገድ ባሻገር አያያዝ በራሱ የእህሉ ከተሰበሰበ በኋላ በአጨዳውም ሂደት ከዛም በኋላ በመውቃት ሂደት ውስጥ ምንይዝበት አያያዛችን ያሉት ሂደቶች በራሱ የምርቱ ጥራት ላይ የገበያው ሁኔታ ላይ ተጽዕኖ የሚያደርጉ በመሆናቸው እነዚህ ቴክኖሎጂዎች በጣም አጋዥ ናቸው ብለን እናምናለን። ሳራ ሳህለ ስላሴ በዚህ ጉዳይ ላይ ተጨማሪ መረጃ ይዛለች። እሱን ተከታትለን ተመልሰን እንገናኝ። አሚዮ ኢንጂነሪንግ የመንግስት ተቀጣሪ በነበሩ ሁለት ኢንጂነሮች ከ25 ዓመታት በፊት የተቋቋመ ድርጅት ነው። በርካታ ፈተናዎችን በማለፍም አሁን የኢንዱስትሪና የእርሻ መሳሪያዎችን በማምረት ላይ ነው። በተለይ ለአርሶ አደሩ የሚያስፈልጉ መውቂያዎችን የዘይት የስንዴ የበቆሎ መፈልፈያ መዝሪያ እነዚህ በጣም ለኮስት ሃርቨስቲንግ በጣም አስፈላጊ የሆኑትን እነሱ እያመረተን ነው የምንገኘው ከፍተኛ ደረጃ ላይ ደርሰናል የእርጥ ቡና መፈልፈያና የደረቅ ቡና መፈልፈያም ይኸው እያመረተ ነው አሁን ያለነው በትእዛዝ ወርኪንግ ትራክተር ትልቅ አገልግሎት ለገበሬው እንዲሰጥ ትልቅ ስራ ፈጥረናል ተጥለው ተበላሽተው ጥለው የነበሩትን ለምተን እዚህ ራሳችን ሜንተን እያደረግ ወደ ስራ እንዲገቡ አድርገናል ብዙ ችግር ፈቻ የሆኑ ቴክኖሎጂዎችን ማንኛውም በግብርና ሴክተር በኩል ያለው ከውጭ ግብአትነት ምናመጣው እንደተጠበቀው ሆኖ በስፋት እየሰራን ያለ ነው። ድርጅቱ ከውጭ የሚገቡ ግብአቶችን እዚህ በማምረት የውጭ ምንዛሬን ከማስቀረት በተጨማሪ የኢንዱስትሪ ግብአቶችና የእርሻ ቴክኖሎጂዎች በተሻለ ሁኔታ ተደራሽ እንዲሆኑ አስተዋጽኦ እያበረከተ ነው። እነዚህ ሞልዶች 100% ከውጭ ነበር የሚመጣው አሁን በአብዛኛው እዚህ እየሰራን ነው ካለው ከፎሪን ከረንሲ ችግር አንጻር በፊት እንኳን የማይመጡ የነበሩት በሙሉ ደምኞች እየመጡ ነው ማለት ነው ማረሻ ዲስኩንም ሙሉ ማረሻውን አመተስከሻውን እዚህ ለመምራት አሁን ዝግጅቱን ጨርሰን በቅርብ ጊዜ ውስጥ ወደ ምርት እንገባለንና እሱን ካመረት ደግሞ በጣም በስፋት ትልቅ ዶላር የውጭ ምንዛሬ እናስቀራለን ማለት ነው ሰራተኞቹን በቤተሰባዊነት መያዙ ደግሞ ለደረሰበት ደረጃ አስተዋጽኦ ማበርከቱ ይነሳል እኔ ከቴክኒክና ሙያ ተመርቄ ነው የወጣሁት ከዛ ከቴክኒክና ሙያ ባሻገር ግን እዚህ ውስጥ በጣም ብዙ አይነት ውቀቶችን አግኝቻለሁ እዚህ ከገባሁ 22 ዓመቴ ነው አሁን ከኔ ስር ብዙ ሰራተኞችን አብቅቻለሁ ከኛ ከፍ ካሉ ቴክኖሎጂዎች እንዲሰለጥኑ እናረጋለን እያበቃን እኛ ጋርም እየሰሩ ለራሳቸው የከፈቱ አሉ በኃይል አቅርቦትና የውጭ ምንዛሬ እጥረት የድርጅቱ ስራ መፈተኑ ባይቀርም ችግሮቹን ለመቋቋም የተለያዩ መንገዶችን ይጠቀማል ፋብሪካዎችን ስለሆነ የምናገዘው የኛ ቆመ ማለት ሌላ ፋብሪካ አቆመን ማለት ነው ከዛ አንፃር ስታንድ ባይ የሆነ ጀነሬተር አድርገን በሱ ወጪ ሊሆን እሱ በሱ ያገዝነው ነው የተለያዩ መንገዶችን ከባንኮች ጋር የተናገርን ዲያስፖራ አካውንትም ነገሮችን አውጥተን ራሳችን በዛም ያደረግን አንዳንድ ከውጭ ደሞ ተሆነው ነገሮች ደሞ ሚላክ ወደልጭ መልከው ነገር ካለ መስሉ የፈለገን ያን ያደረግን ያርግን በቃ ምናልባት የፍለ የጉ ዶላር ፍላጎታችን
10 20% የሚሆነው ነገር በሆነ መንገድ በቃ በዘጠኝ መንገዶች ያለፈን ያገኘን ነው እንጂ በጣም ብዙ 80% የሚሆነው ያክል አና በጣም አለው። ስለዚህ ምን ያደርገ ነው ያለነው በአብዛኛው አገሩስ ባሉ ሮ ማቴሪያሎች ምርቶ እንትሮች እየተቀመን እየሸፈነ ያለነው ያለው ምርት በሚሰበሰብበት ወቅት እንደ ሩዝ ያሉ የሰብል ምርቶችን ከብክነት ለመታደግ አጋዥ ለሆኑ ቴክኖሎጂዎች ተግባራዊነት ትኩረት ሊሰጥ እንደሚገባም በድርጅቱ ኃላፊዎች ተነስተዋል። መልካም እንግዲህ ተመልሰን መተናል ተመልካቾቻችን ከኛ ጋር እንድትቆዩ እንድትከታተሉን በድጋሚ እንጋብዛችኋለን። ቀደም ሲል ባነሳነው ጉዳይ ላይ እዚህ ስቱዲዮ እንግዳ ጋብዘናል። እንግዳችን ወንድዬ አቶ ወንድዬ ገዛህኝ ይባላሉ። በግብርና ሚኒስቴር የግብርና መካናይዜሽን ከፍተኛ ባለሙያ ናቸው። አቶ ወንድዬ እንኳን ደህና መጡ። እናመሰግናለን በድጋሚ ስለመጡ። እንግዲህ የመጀመሪያ ጥያቄያችን የሚሆነው ቀደም ሲል ስናነሳ ነበር፣ በተለይ አንድ መነሻ አድርገን በሀገር ውስጥ የሚሰሩ የግብርና ቴክኖሎጂዎችን ትኩረት አድርገና እንደው በተያያዘ የሀገር ውስጥ የግብርና ቴክኖሎጂዎች በተለይ ሀገር ውስጥ የሚገጣጠሙ ቴክኖሎጂዎችን ምን ያክል ይበረታታሉ? በተለይ እንደ ግብርና ሚኒስቴር እናንተ እንዴት ነው እዚህ ላይ ስራ የምትሰሩ ከሚለውን ጀምር። ጥሩ። የግብርና መካናይዜሽን ቴክኖሎጂ ያው እንደሚታወቀው በአብዛኛው ከውጭ የሚገቡ ቴክኖሎጂዎች ናቸው። አብዛኛው የአገር ውስጥ ኢንዱስትሪ ካለማደጉ የተነሳ እስከ ዛሬ የነበረው ከውጭ የሚገቡ ኢምፖርትድ የሆኑ ቴክኖሎጂዎች ናቸው በአብዛኛው፣ እና እነሱም አገር ውስጥ የማቅረብ ስራ ላይ ስንሰራ ቆየ ነው። አሁን ግን የአገር ውስጥ ሎካል ኢንዱስትሪዎቹ እነኝህ ቴክኖሎጂዎች ተቀብለው የሚያባዙበትም አዳፕት አድርገው አባዝተው ለገበያ የሚያቀርቡበትን ሁኔታ ነው እያበረታታን ያለ ነው። ምክንያቱም ከውጭ የሚመጡ ቴክኖሎጂ በአብዛኛው በአሁኑ ሰዓት ዋጋቸውም ከፍተኛ የሆነ እየመጣ ያለ ሁኔታ አለ። ስለዚህ አርሶ አደሩ አፎርድ እንዲያደርጋቸው እነኝህ ቴክኖሎጂዎች ሀገር ውስጥ የሚባዙበትና የሚመረቱበት ወይም የሚገጣጠሙበትን ስርዓት የመዘርጋት ስራ ነው እያበረታተን ያለ ነው ማለት ነው። ከውጭ የሚመጡ ቴክኖሎጂዎች ሀገር ውስጥም በምርምር የሚመጡ ቴክኖሎጂዎች አሉ። የሜካናይዜሽን ምርምር ማዕከላቶች አሉ። በፌዴራል ደረጃም በክልል ደረጃም ያሉ እንትኖች አሉ። እነዚህ ቴክኖሎጂዎች ወጥተው አርሶ አደሩ የሚደርሱበትን በተቻለ መጠን ለማበረታታት ጥረት እየተደረገ ነው። ጥሩ። ምናልባት ማንሳት ከቻለን አቶ ወንድዬ ከውጭ ኢትዮጵያ ምን ያህል ገንዘብ ወጪ ታደርጋለች እነዚህን ቴክኖሎጂዎች ለማስገባት ማወቅ ይቻላል? እንግዲህ ይሄ ከፍተኛ ጥናት ይጠይቃል። ነገር ግን በአብዛኛው የሚገቡ ቴክኖሎጂ ከውጭ የሚገቡ ቴክኖሎጂ ኢምፖርት ቴክኖሎጂ ናቸው። አሁን ግን የሎካል እንትኑ ኢንዱስትሪው እነኝህ ቴክኖሎጂ እየተቀበላል። ለምሳሌ እስከ ትራክተር ድረስ የመገጣጠም ስራዎች እየተጀመረ ነው ያለው። አሁን አንድ ሁለት ፋብሪካዎች አሉ እዚህ ሀገር ውስጥ አሴምብል እያደረጉ ያሉ ፋብሪካዎች አሉ። ከዛ በተረፈ ግን በዚህ በአነስተኛ እና ጥቃቅን ተደራጅተው ሎካል ወርክሾፕ ስታብሊሽ አድርገው ቴክኖሎጂ እያባዙ ለአርሶ አደሩ እያቀረቡ በፌዴራል ደረጃ አዲስ አበባ ላይ የሚሆነው ክልል ላይ ክልል ዋና ዋና ከተሞች እንደ አዳማ፣ ሐዋሳ፣ ሻሸመኔ ላይ እየተባዙና ገበያ ውስጥ እየገቡ ለአርሶ አደሩም እየቀረቡ ያሉበት ሁኔታ ነው ያለው። አሁን ብዙ ጊዜ የሚነሳው እንዲህ ቀደምኛም ስናነሳው ነበር መግቢያ ላይ እና ብዙ ጊዜ የሚያጋጥመው በከፍተኛ ደረጃ የምርት ብክነት እንደሚፈጠር ይታወቃል እና እናንተም ያው ብዙ ጊዜ መረጃውን ይፋ ታደርጋላችሁ። ነገር ግን ይህንን ብክነትን ለመከላከል እንደው ምን አይነት ቴክኖሎጂዎች ናቸው አሁን ተግባራዊ እየተደረጉ ያሉት የሚለው ብናነሳ? ብክነት በጣም በከፍተኛ ደረጃ ነው የሚነሳው። በባህላዊ የአመራር ሂደት ውስጥ በተለይ ከድህረ ምርት የሚባሉት የአመራር ሂደት ውስጥ እስከ 30% ይከሰታል እና ያንን ለማስቀረት በተሻለ መጠን በቴክኖሎጂ የታገዘ የዚህ የድህረ ምርት ስራዎች እንዲከናወኑ በተለይ ከአጨዳ ውቂያ፣ ማከማቸት፣ ከዛ ማጓጓዝ ላይም ጨምሮ ብዙ ኦፕሬሽኖች አሉ የሚካሄዱ። በእያንዳንዱ ሰብል በእያንዳንዱ ኮሞዲቲ ላይ የሚከሰቱ በጣም ከፍተኛ ነው። በእስከ 20-30 ይደርሳል እና እነኝን ለማስቀረት በተለያየ መልኩ በቴክኖሎጂ የታገዙ እንትኖችን እንዲጠቀሙ አርሶ አደሩ ላይ እየሰራን ያለ ነው። በተለይ የድህረ ምርት ሜካናይዜሽን ኤክስቴንሽን የምንለው ዘርፍ ወይም ስራ አለ። እዛ ላይ አርሶ አደሩ ቴክኖሎጂ እንዲጠቀም ነው ትምህርት የምንሰጠው። የተለያዩ አዌርነስ እንትኖችን ለመፍጠር ግንዛቤ የመፍጠር ስራዎችን እየሰራን ያለ ነው። ብዙ ቴክኖሎጂዎች አሉ።
ትላልቆቹ ኮምባይነሮች ማለት ኮምባይነር በስተር ማለት አጭር ወቅቱ የሚያከማች ቴክኖሎጂ አለ ለስንዴ ለተለያዩ ሰብሎች ማለት ነው። በማጓጓዝ ሂደት ላይ እንደዚህ የተለያዩ የተሻሻሉ የማጓጓዝ ቴክኖሎጂዎች አሉ። በተለይ በማከማቻ ቦታዎች ላይ በጣም ከፍተኛ ደረጃ ብክነት የሚከሰተው እዛ አካባቢም የተሻሻሉ ቴክኖሎጂዎች አሉ። ሄርማቲክ ባጎች አሉ፣ ጎተራዎች አሉ። እነዚህ የተሻሻሉ የሰሩ ከነዛ ቴክኖሎጂ አርሶ አደሩ እንዲጠቀም የምንመክረው የምናሰለጥነው ነው ወይም አዌርነስ ያለው እና በየ ሰብሉ አይነት ብዙ አይነት ቴክኖሎጂዎች አሉ። አሁን ኢንትሮዲስ እያደረግን ያለ ነው። አጨዳ፣ ውቅያ፣ ሁሉንም ኦፕሬሽኖች ያካተተ የሚሰሩ ቴክኖሎጂዎች ይችላል። ቀደም ሲል ባየነው ዘገባ እንግዲህ የግሉ ዘርፍ ምን ያህል አስተዋጽኦ እያደረገ እንደሆነ ተመልክተናል። ከመንግስትስ በኩል ለእነዚህ በተለይ በግሉ ዘርፍ ሆነው እነዚህን ቴክኖሎጂዎች ለማቅረብ ለሚሞክሩ አካላት የምታደርጉላቸው ድጋፍ ምንድን ነው? ከመንግስት ምን የሚያበረታታ ነገር አለ? ከመንግስት የተለያዩ ማበረታቻዎች አሉ። አሁን በአሁኑ ሰዓት በተለይ ከውጭ የሚገቡ በተወሰነ መልኩ ጥሬ ዕቃን ከውጭ የሚያስገቡ አገር ውስጥ የሚገጣጥሙ ወይም የሚያመርቱ ባለሀብቶች ከቀረጥ ነጻ ሆነው እንዲገቡላቸው የሚደረጉ በተለየ መልኩ ተጠንተው የተለዩ እቃዎች አሉ። ስፔሻል አገር ውስጥ በቀላሉ የማይገኙ ከውጭ የሚገቡ እቃዎች፣ እነሱም በተለየ መልኩ እነሱ በቀላሉ ነጻ እንዲያስገቡ እያደረግን ያለ ነው። ከዛ ውጭ ግን የአገር ውስጥ አምራቾች የተለያዩ ቴክኖሎጂ ለምሳሌ ከምርምር ማዕከላቶች ጋር የማስተሳሰርና አዳዲስ ቴክኖሎጂዎችን ከነሱ ተቀብለው እነሱ ደግሞ ፕሮቶታይፖችን ሰርተው እንደዚህ በማስ ፕሮሚስ አድርገው ለአርሶ አደሩ ማቅረብ እንዲችሉ የፕሮሞሽን ስራዎች እንሰራለን። እንዲሁም በተለያየ መልኩ አሁን አዳዲስ ፈጠራዎች ያላቸው ሰዎች ኢንዲቪዥዋልም ሊሆን ይችላል እንደ ተቋምም የተሻሻሉ አይዲያዎችም ያላቸውን የማበረታታት ስርዓት አለን። እነሱን በውድድር እንትን ተወዳድረው አሸናፊ የሆኑትን በገንዘብ ፋይናንስ የምናደርግበት ሁኔታ ነው ያለውና በምን አይነት ሁኔታ ነው ውድድሩ ማለት? በውድድር ፕሮግራም እንትን አለ፣ ስርዓት አለ፣ ራሱን የቻለ ስርዓት። እናንተ መስሪያ ቤት እየመጡ ነው አፕላይ የሚያደርጉ? ኦንላይን እሱ በግልጽ በማስታወቂያ ወጥቶ በዛ መሰረት አድቨርታይዝ ይደረጋል። እዛ ላይ አይዲያቸው ተጀምሯል ወይስ? አዎ ተጀምሮ እየተሰራ ነው ያለው። ከዚህ በፊትም እንደዚሁ እየሰራ ነው የቆየ ነው እና በዛ መልክ እነሱን የማበረታታት ነው። ውጤታማና የለየት ያሉ ቴክኖሎጂ ያላቸው አይዲያ ያላቸው ተቋማታት ችን በገንዘብ ፋይናንስ የምናደርግበት ሁኔታ አለ። በአብዛኛው ወደ ዘርፉ እንዲገቡ በተለይ ቅድም ባልኩ መሰረት በዚህም ከቀረጥ በጣም የሚበረታቱበት ሁኔታ ነው ያለው። ምርታቸውን ሲሸጡ በተለይ አሁን የተለዩ ቴክኖሎጂዎች ወይም ማሽነሪዎች አሉ ከቫት ነጻ አድርገው የሚሸጡበት ሁኔታ አለ እና ይሄ በመንግስት የተፈቀደ በቅርብ ጊዜ ሁለት አመት ኢምፕሊመንት እያደረግን ያለው ፕሮግራም አለ። በዛም በተለይ ዋጋ ላይ የሚታየው የዚህ ዋጋ እንትን እንዲቀንስ በዛ መልክ ኢንሴንቲቫይዝ የሚደረጉበት ሁኔታ ነው ያለው። ከዛ በተጨማሪ ግን እንደው ምናልባት ምንድን ነው አሁን በተለይ ይህን የምርት ብክነትን ለመቀነስ የሚደረጉ ቴክኖሎጂዎችን በመቀበል አፕላይ ከማድረግ በኩል የአርሶ አደሩ ባህል እንዴት ይገለጻል? አሁን ምን ያክል ነው ፍላጎቱ የሚለውን ነገር ማንሳት ከቻለ። የአርሶ አደሩ ፍላጎት በጣም ከፍተኛ ነው። አሁን ካለው ችግር በተለይ አሁን ችግሮች አሉ። አሁን ሌበር የጉልበት ሰራተኛ የማገኝ ችግር አለ። ጊዜ ላይ ድካም ያለው ስራ ነው። እነኝም ከመቆጠብ አንጻር አርሶ አደሩ እነኚህ ቴክኖሎጂዎች ይፈልጋል እና እነኚህ ቴክኖሎጂዎች በተቻለ መጠን ያው ገዝቶ ኦን አድርጎ እንዲጠቀምባቸው ነው እኛ እያስባልን ያለ ነው። እነኚህ ቴክኖሎጂ አፎርድ ማድረግ ገዝቶ መጠቀም ማይችል ደግሞ ሰርቪስ እንዲገዛ ነው እንትን የምናደርገው እና የማሽነሪ ሰርቪስ እንዲቀርብ ነው፣ በተለይ በፕራይቬት ሴክተሩ ማለት ነው። በዚህ መሰረት የፕራይቬት ሴክተር የማሽነሪ ኃይል አገልግሎት እየሰጠ ያለበት ሁኔታ ያለው ያንን ዘርፍ እያጠናከርን ያለው እና በተለያየ መልኩ በተለይ ትራክተር ሰርቪስ በሰዓት ሊሆን ይችላል፣ በሄክታር ሊሆን ይችላል፣ ለአርሶ አደሩ እንዲቀርብ በተደራጀ መልኩ የኮምባይነር ኪራይ አገልግሎት እንዲቀርብ ብዛት ያላቸው ኮምባይነሮች አሉ። ከ1500 በላይ ኮምባይነሮች በአሁኑ ሰዓት አሁን እነሱ ዝግጅት እያደረጉ ነው ያሉት። እነሱ በየክልሉ እንደዚህ ተሰማርተው ሰርቪስ ይሰጣሉ፣ ምርት ያነሳሉ ከማሳ ላይ በኪራይ በክፍያ ማለት ነው። ይህንን በተቀናጀ መልኩ በየክልሉ እየተዘዋወሩ ሰርቪስ እንዲሰጡ የማድረግ ስራ ነው
ወባንድ በኩል የተናፈረ ነው። መልካም በጣም አሪፍ። እነዚህ ነበሩ እንግዲህ እናመሰግናለን። ሌላ ጊዜ ሌሎች መረጃዎችን እንወስዳለን። አቶ ወንድዬ ገዛኸኝ በግብርና ሚኒስቴር የግብርና ሜካናይዜሽን ከፍተኛ ባለሙያ እዚህ በማለዳ መጥተው ለሰጡን ማብራሪያና መረጃ እናመሰግናለን። እኔም አመሰግናለሁ። መልካም ቀን ይሁንልዎ።